ያቸው ተሰራ በላለው የዶባች ፈሮዳ ትምስፍት ይታላፊ ነኝ። እንግዲህ እንደ ወረዳችን ዛሬው ለት አጠቃላይ የ10ኛ እና 12ኛ ክፍል ሞዴል ፈተና እየተሰጠን የሚገኙ እንደ ወረዳ አጠቃላይ 5 ሁለተኛ ደረጃ ትምህርት ቤቶችና 65 የመጀመሪያ ደረጃ ትምህርት ቤቶች አሉ። ከዚህ ውስጥ በአራቱ ሁለተኛ ደረጃ ትምህርት ቤቶች የዞን አቀፍ በዞን ደረጃ የተዘጋጀ ሞዴል ፈተና ይሰጣል። እንግዲህ ዞኑ የትምህርት ጥራትን ከማረጋገጥ አንጻር የወሰደው ትልቅ ስራ አለና እሱም በየወረዳው የተወጣጡ መምህራን ያሉበት በፈተና ዝግጅት ጀምሮ እስከ አጠቃላይ ሂደቱ ሰፊ ሲሰራ ቆይቷልና እኛም ያን መነሻ በማድረግ ዞኑ ፈተናውን አዘጋጅቶ ከሰጠን በኋላ እንደ ወረዳ ከአንድ ቦታ በማስቀመጥ ፈተናው በጥራት እንዲዘጋጅ ትልቅ ስራ ሰርተናል። እሱን በማድረጋችን ከዱቤት አጠቃላይ ሁለተኛ ደረጃ ትምህርት ቤት ላይ በማስቀመጥ ራሱን የቻለ ኮሚቴ በማቋቋም በተገቢ መንገድ እንዲራባ ተደርጎ በሁሉም ትምህርት ቤቶች ፈተናው በተገቢ መንገድ ገብቶ የፈተና መስጫ ወረቀቶችን በአገር አቀፍ ፈተና ሞድ ተዘጋጅቶ ፈተናው እየተሰጠ ነው የሚገኘውና በዛሬው ዕለትም በሁሉም ሁለተኛ ደረጃ ትምህርት ቤቶች ያለ ምንም እንከን በዞን ደረጃ የተዘጋጀው ፈተና በተገቢ መንገድ ተሰጥቷል ማለት ነው። ከዚህ ባሻገር ምናልባት የተማሪዎች የተሻለ ውጤት እንዲያመጡ ከሌሎች ትምህርት ቤቶች ጋር ተወዳዳሪ እንዲሆኑ ከማድረግ አንጻር ትምህርት ቤቶች በርካታ ስራዎችን ሲሰሩ ቆይተዋል። ከነዚያ ውስጥ የመጀመሪያው ነገር አንግበው እንትን ያሉት የይዘት በወቅቱ የመሸፈን ጉዳይ ነው። ይዘት በወቅቱ የመሸፈን ጉዳይ በአራቱም ሁለተኛ ደረጃ ትምህርት ቤቶች በወቅቱ የተጠናቀቀ መሆኑን የኛ የትምህርት ጽሕፈት ቤት ሙያተኞች እና የሱፐርቪዥን ቡድን አረጋግጧል። እሱን እንደ መነሻ ይዘን እሱን ብቻ ሳይሆን መምህራን በቁርጠኝነት የአምስት ዓመት ሽት ወደኋላ እንደ ተማሪዎች እየሰሩ ያሉበት ሁኔታ ነው ያለ። እሱን ብቻ ሳይሆን ቤተ መጻሕፍት በተገቢ መንገድ ቅዳሜና እሁድንም ጨምሮ በተለይ ዱቤት ሁለተኛ ደረጃ ትምህርት ቤት ላይ እስከ ሌቱ 4 ሰዓት ተማሪዎች በተገቢ መንገድ እየተዘጋጁ የሚገኙበት ሁኔታ አለና በአጠቃላይ ከስነ ልቦና ዝግጅት ጀምሮ እስከ አጠቃላይ እስከ ይዘት ማደማደሚያ ድረስ ሰፊ ስራ የሰራን መሆናችን አረጋግጠናል። ስለሆነም የተሻለ ውጤት ይመዘገባል ብለን እናምናለን ማለት ነው።